ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጣናል። ዛሬ ለእናንተ ብለን ይዘንላችሁ የመጣነው ፌስቡክ ለምን ከዚህ ወደ ሜታቨርስ የሚል ስያሜ መጣ፣ በውስጡስ ምን ልዩነቶች አሉ፣ እንዲሁስ እንዴት መጠቀም ይቻላል፣ በዛ ውስጥስ እንዴት ገንዘብ እናንተ መስራት ትችላላችሁ የሚሉ ነገሮችን አብረን የምናየው ነው። ከዚህም በተጨማሪ ደግሞ ፌስቡክ ከሲምፕሰን ሙቪ ጋር ምን ያገናኘዋል፣ እንዲሁም በተጨማሪ ፌስቡክ ዴድ የሚሉ ነገሮች በሶሻል ሚዲያዎች እየተሰራጩት ያሉት ለምንድን ነው የሚሉ ነገሮችን በዚህ ቪዲዮ አብረን የምናስቀኛችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ቪዲዮአችንን ይዘና ከተመቻችሁ ላይክ ማድረግን እንዳይረሱ። አሁን በቀጥታ ወደ ቪዲዮ እናልፋለን። ተመልሰናል። ሜታቨርስ የሚለው ስያሜ እንዴት ተሰጠው ወይስ ከበስተጀርባው ምን ልዩነት አለው የሚለውን የምንነግራችሁ ይሆናል። ዋት ኢዝ ሜታቨርስ ወይም ደግሞ ሜታቨርስ ማለት ምን ማለት ነው? ሜታቨርስ ማለት እንግዲህ የ3D ሪያሊቲ ወይም ደግሞ ቨርቹዋል ሪያሊቲን በኢንቫይሮንመንትን መፍጠር ማለት ነው ለሰው ልጆች። ስለዚህ ይሄ ምንድነው የሚያገናኘው ከፌስቡክ ጋርስ ምንድነው የሚያገናኘው ልትሉ ትችላላችሁ። ሜታቨርስ የሚለውን ስያሜ ይዞ ሲመጣ ፌስቡክ በአሁን ላይ ከተሰሩ በኢንተርኔት ላይ አንደኛ ወይም ደግሞ የሌለ ተሰርቶ የማያውቅ ሲሆን ይሄም እንግዲህ ማርክ ዙከርበርግ ራሱ በተናገረው የኢንተርኔትን ሌቭል መቀየር የሚችል የፕላትፎርም ይዘው መምጣታቸውን ተናግረዋል። ስለዚህ ከፌስቡክ ከድሮ ላይክ ቻት ቪዲዮ ከሚባሉ ነገሮች ምንድነው የሚለየው ነገር ብላችሁ ልጠይቁ ትችላላችሁ። ስለዚህ ይሄ አዲሱ ፌስቡክ ከዚህ በኋላ ፌስቡክ ፎቶ ፖስት ማድረግ ወይም ደግሞ ቪዲዮ መላላክ አይደለም። ለምትወዷቸው ወዳጆቻችሁ ወይም ደግሞ የሥራ አጋሮቻችሁ በቪዲዮ ላይቭ ኮል ማድረግ ወይም ደግሞ ሜሴጅ መጻጻፍ የሚባል ነገሮች አይኖሩም ማለት ነው። ስለዚህ ይሄ ካልሆነ ምንድነው የሚኖረው? ቨርቹዋል ሪያሊቲ። ቨርቹዋል ሪያሊቲ ማለት ቪአር የሚል ስያሜ የተሰጠው ሲሆን ይሄን ቨርቹዋል ሪያሊቲ እናንተ ጋር የሌሉ ነገሮችን ኢንቫይሮንመንቶችን ለእናንተ እንዲሆኑ አድርጎ መፍጠር ማለት ነው። ስለዚህ ይሄንን ካደረገ ፌስቡክ በምን አይነት ሁኔታ ነው የሚቀጥለው የምንለውን እናያለን ማለት ነው። ስለዚህ ፌስቡክ እንግዲህ ከስያሜው በማየት ሜታቨርስ የሚለውን እዚህ ላይ ለመተግበር ያሰበ ሲሆን ይሄም እንግዲህ የሚጠቅመው ምንድነው ሰዎችን በአካል ለማገናኘት ታስቦ የተሰራ ነው። ስለዚህ ይህም ደግሞ ቴሌፖርት የሚባለውን ነገር የመጀመሪያው ጅማሬ ወይም ደግሞ ሐሳብ ጽንሰ ሐሳቡ እንደዚህ ሆኖ ተጀመረ ብላችሁ አታስቡ። ቴሌፖርት ምንድነው ካላችሁ በቀጣይ በአዲስ ቪዲዮ የምንሰራላችሁ ስለሆነ ኮሜንት ላይ ጻፉልን። ስለዚህ ወደ ዋናው ጉዳያችን ስንመጣ የፌስቡክ ዋና ሐሳቡ ሰዎችን በእውነተኛው ዓለም ላይ እንዳሉ አድርጎ ማገናኘት ነው። ስለዚህ እናንተ በእውነተኛው ዓለም ላይ እንዳላችሁ ቦታ ትመርጣላችሁ። ሆራይዘን ሆም የሚባሉ አሉ። ሆሞችን መስራት ወይም ደግሞ ቤቶችን እየሰራችሁ ከምትፈልጓቸው ወዳጆቻችሁ ጋር መገናኘት የምትችሉበት ሲስተም የተገጠመለት ነው። ሌላኛው ከቨርቹዋል ሪያሊቲ በተጨማሪ ኦግመንትድ ሪያሊቲ በመኖሩ የስራዎትን እንዲያቀላጥፍ ማለትም ኮምፒውተሮቹን ይዛችሁ ወደዛ ቨርቹዋል ሪያሊቲ ውስጥ መግባት የምትችሉበትን ሴትአፕ ወይም ደግሞ ስራ ይዞልን የመጣ ነው። ይሄ እንዴት ሊሆን ይችላል ብላችሁ ልትገረሙ ትችላላችሁ። እናንተ ስብሰባን ማድረግ ወይም ደግሞ ስራ ቦታችሁ መሄድ ከፈለጋችሁ ቀጥታ ፌስቡክ ጋር በመግባት ያላችሁ ቢሮአችሁ ውስጥ መስሏችሁ መስራት ትችላላችሁ። ነገር ግን በቤታችሁ ውስጥ ባለ ኮምፒውተር ብቻ ነው የምትሰሩት። ስለዚህ ይሄስ እንዴት ሊሆን ይችላል ካላችሁ ኦግመንት ሪያሊቲ ማለት በእውነታው ላይ ያለን ነገር ላይ ቨርቹዋል የሆነ ነገር መጨመር ማለት ነው። ኦግመንትድ ሪያሊቲ ማለት የሆነ ነገር ተጨምሮ የምናያቸው ነገሮች እነዛ ኦግመንትድ ሪያሊቲ ሲሆኑ፣ ቨርቹዋል ሪያሊቲ ግን ፍጹም ካለነው ዓለም ላይ የተለየ ሪያሊቲን ይዞ የመጣ ነው። ይሄኛው ሌላኛው እንግዲህ ጥቅሙ ምንድነው? ሰዎች መተኛት በሚፈልጉበት ወይም ደግሞ ብቻቸውን ሜዲቴት ማድረግ ቢፈልጉ ይሄንን ሐሳብ ይዞ የመጣው በቀጥታ በመተኛት አልጋቸው ላይ ይህንን ፌስቡክ ውስጥ በሚገቡበት ጊዜ በቀጥታ የሚፈልጉት ቦታ ላይ ሆነው መዝናናት ወይም ለብቻቸው መደሰት የሚችሉበትን ፕላትፎርም ያዘጋጀ ሆኖ አግኝተነዋል ማለት። ስለዚህ የፌስቡክ ስያሜ ከዚህ በፊት እንደነበሩት እንግዲህ ሎጎአቸው የነበረው ፌስቡክ የሚለው ኤፍ የተጎነበሰ ሰው እዚህ ስክሪኑ ላይ ልክ እንደምትመለከቱት ፌስቡክ ሰዎችን በብዛት ሞባይላቸው ላይ አታች የማድረግ ስራ ነው ተብሎ ይተች ነበር ማለት ነው። ከዚህ በኋላስ የሚሆነው ምንድነው? ይህ ሜታቨርስ ወይም ደግሞ ቨርቹዋል የሆነ ወርልድ ውስጥ ከቶ ሰዎችን ሃይድ የማድረግ ስራ ይሰራል ተብሎ የሚተችበትም ሁኔታ አለ ማለት ነው።
እንዴት ይሄንን መጠቀም እንችላለን ለምትሉ ሰዎች ይህ የራሱን የቻለ የመነጽር ስርዓት ወይም ግላስ ያዘጋጁ ሲሆን ይህም እንግዲህ ካምብሪያ ፕሮጀክት በመባል የራሱን የሆነ ግላስ በመጠቀም በጣም ከፍተኛ ጥራት ያለው የሰው ልጅን አይን በሚስተካከል ሁኔታ የተሰራ ነገሮችን እጆቻችንን በትክክል ሴንስ አድርጎ ኦብጀክቶችን እንደያዝን እንዲሰማን የሚያደርግ ይህ ፕሮጀክት ነው ማለት ነው። ስለዚህ ከፌስቡክ ጋር እንግዲህ አብረን መቆየት ከፈለግነ ምናልባትም እነዚህ መነጽሮች መግዛት ግድ ሊሆንብን ይችላል ማለት ነው። ስለዚህ ወዳጅ ዘመዶን ወይም ደግሞ የተለያዩ ጓደኞችን ማግኘት ከፈለጉ የፈለጉትን ቦታ ራስዎ መፍጠርም የሚችሉበት ስርዓት ተፈጥሯል ማለት ነው። ስለዚህ ይሄ ራሳችሁ መስራት የምትችሏቸው ቦታዎች ራሳችሁ በሰራችኋቸው ቦታዎች ከጓደኞቻችሁ ጋር መዝናናት የምትችሉበትን ሁኔታ ከፈጠረ እናንተስ እንዴት ገንዘብ መስራት ትችላላችሁ የሚለውን እዚሁ አብረን የምናስቀኛችሁ ይሆናል። ስለዚህ በዚህ በፌስቡክ ሰዓት ኮደሮች ወይም ደግሞ ዲዛይነሮች ዲጂታል ዲዛይነሮች ካላችሁ በዚህ በዲጂታል አርት አማካኝነት የራሳቸውን ፈጠራ ስራ ሰርተው ለፌስቡክ ያቀረቡ ሰዎች $69 ሚሊዮን አሁን በቅርቡ የተሸጠ የዲጂታል አርት አለ ማለት ነው። ይሄም ማለት እንደ ቀላል ነገር አትጣሩት። ከተጀመረም በኋላ አሁን ብዙ ሰዎች ያልተነቀበት ቢዝነስ በማለት ብዙ ሰዎች ኢንቨስት እያደረጉበት የሚገኝ ሲሆን ራሳችሁን ከቴክኖሎጂ ጋር በማዋሃድ ያሁኑን የራሳችሁን የሆነ ዓለም በመፍጠር ለሰዎች ይሄንን በክፍያ መሸጥ ትችላላችሁ ማለት ነው። ምክንያቱም የራሳችሁ ኦፊስ ሴታፕ ካስተቀመጣችሁ ወይም ማስተካከላችሁ ካስቀመጣችሁ ይሄንን የኦፊስ ሴታፕ ሰዎች በክፍያ እንዲገዛችሁ ማድረግ ትችላላችሁ። ጌሞችን የምትጫወቱባቸው ብዙ አይነት ነገሮችን ቨርቹዋል ዓለም ውስጥ የምታደርጉበትን ስርዓት አዘጋጅቶ የመጣ። ስለዚህ ይሄንን እንግዲህ ከሀገራችን ሁኔታ ጋር ስናገናኘው ፌስቡክ እንግዲህ ከዚህ በፊት እንደምናውቀው ብዙ ሄት ስፒች ወይም ደግሞ የመጥፎ የጥላቻ ንግግሮችን የሚናገሩ ሰዎችን ያፈራ ፕላትፎርም ነበር። አሁን በቀጣይስ ምን አይነት ሰዎችን የምናፈራበት ይሆናል? ይሄም ጥያቄ ውስጥ የሚሆን ነው። ምክንያቱም ለእንደኛ አይነት ላሉ ሀገሮች ለመጥፎ ነገር ለመጠቀም ሲሆን ምናልባትም በቨርቹዋል ሪያሊቲ ሰዎች ይደባደቡ ይሆን? እሱን አብረን የምናየው ይሆናል። ስለዚህ ከዚህ በኋላ ደግሞ ከሲምፕሰን ጋር ምን ያገናኘዋል? ሲምፕሰን የሚባለው ሙቪ እንግዲህ ከዚህ በፊት እንደተመለከትነው በጣም ብዙ ነገሮችን ሲተነብይ የምናውቀው ሙቪ ነው። በ1989 ዓ.ም ጀምሮ መሰራት የጀመረ ወደ 700 ምናምን በላይ የሆኑ ኤፒሶዶች ያሉት በውስጡም ወደ 33 የሚሆኑ ሲዝኖችን የተሰራለት ሙቪ ሲሆን በዚህ ሙቪ ውስጥም ዶናልድ ትራምፕ ወደ ስልጣን እንደሚመጣ ተንብየዋል። በደረጃ ላይ ሲወርድ በዶናልድ ትራምፕ በውስጡ ወረቀት ሲወድቅ የሚታይበት ሲል ላይ በተመሳሳይ ከ17 ዓመት በፊት ቀድሞ ሲምፕሰን ሙቪ ላይ ያንኑ ቁልጭ አድርጎ የሚያሳይ ስራ የተሰራ ነው። ስለዚህ ብዙ አይነት የነ ጆርጅ ፍሎይድ ሞትን የተነበየና በትክክል የሆነ ነገር ሲሆን ይሄንንም እንግዲህ ሲምፕሰን ሙቪ በ2022 ዓመተ ምህረት ሆሎግራም የሚባለውን ቴክኖሎጂ እንደሚፈጠርም አሳይቶን ነበር። ስለዚህ ይህ የፌስቡክ ስርዓትም ሆሎግራም የተባለን ሲስተም የሚጠቀም ስለሆነ ሲምፕሰን እና ፌስቡክ ያገናኛቸዋል። እሱንም አብረን የምናይ ይሆናል። በቀጣይ ደግሞ ስለ ፌስቡክ ስያሜ የምነግራችሁ ይሆናል። ፌስቡክ እንዴት እንደዚህ አይነት ስያሜ ሊኖረው ቻለ? ሜታቨርስ ከሚለው ስያሜ ውስጥ እንግዲህ ጣሊያኖች ራሳቸውን በመውሰድ እንግዲህ በዕብራይስጥኛ ሜታ የሚለው ቋንቋ አንዳንዶችን ያስገረመ ትርጉም ተሰጥቶት አይታችኋል። ይሄም እንግዲህ ካላያችሁ ሜታ የሚለው በዕብራይስጥኛ ቋንቋ ሞት ወይም ዴድ ከሚለው ትርጉም ጋር ይመሳሰላል። ስለዚህ ብዙ ሰዎች ዴድ ከሚለው ነገር ጋር በማያያዝ ብዙ ሰዎችም ሃሽታግ ፌስቡክ ዴድ የሚለውን ሃሽታጎች ሲጠቀሙ አይታችሁ ሊሆን ይችላል። ስለዚህ ምክንያቱም ይሄ ነው፣ ፌስቡክ ሞተ የሚለው። እውነት ፌስቡክ ይሞት ይሆን ወይስ እንደገና ከምናውቀው ዓለም በላይ ሆኖብን ይመጣ ይሆን? ይሄም እንግዲህ በፌስቡክ የተሰራው በእውነተኛው ዓለም በላይ ከተሰሩ ነገሮች እስካሁን የትም ያልተፈጠረ ነገርን ይዞ ይመጣል። ይህ 3 ቢሊዮን ተጠቃሚ የነበረው ዩዘርስ ይጨምራል ወይስ ይቀንስ ይሆናል? ይሄንንም ለእናንተ የምንተውላችሁ ይሆናል። ቪዲዮአችን ከተመቻችሁ ቪዲዮአችንን ላይክ ማድረግ እንዳትረሱ። ምክንያቱም ለሌሎች ይሄ መረጃ እንዲደርስ አድርጉ፣ ጠቃሚ ነው ብላችሁ ካሰባችሁ። ለቻናላችንን አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ አብራችሁ ብትሆኑ ጉዞ ወደ 10,000 ጀምረናል። ምክንያቱም በቅርቡ 5,000 ሞልተናል። ወደ 10,000 እየሄድን ስለሆነ ራሳችሁን በእንደዚህ አይነት በዘመነ መረጃ ለማደስ ከፈለጋችሁ አብራችሁን ሁኑ። ምክንያቱም የኛ ቻናልን ሰብስክራይብ ካደረጉ ሶሻል ሚዲያን ለጥሩ ነገር ነው የምጠቀምበት ብላችሁ ደረታችሁን ነፍታችሁ ማውራት ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቻው።